ሰላም እንዴት ናችሁ? አሁን የምናይ ስለ ፓስወርድ ነው። ከኢንፑት ታግ እንትን ታይፕ አትሪቢዩት ውስጥ እንደ ቫልዩ ከምንመርጠው ውስጥ አንዱ ነው፣ ወይም ዊጅት አንዱ ኮምፖነንት ነው። እንዲሁም ደግሞ ሌሎች ኮምፖነንቶችንም አብረን ያለን ፓስወርድን ካየን በኋላ ፓስወርድ ኢንፑት ታይፕ ፓስወርድ እንዳለን ዲፋይንስ የፓስወርድ ፊልድ ኦንሊ ቡሌትስ ኦር አስትሪክስ ዲስፕሌይድ ባይ ብሮሰር ማለት ነው። ወይ ቡሌት ሊሆን ይችላል ወይ አስትሪክ ይታየናል ማለት ነው። ፎርም ብሎ እዚህ ውስጥ አሁን ዩዘር ኔም አለ። ይሄ ኢንፑት ታይፑ ቴክስት ነው። ፈርስት ኔም እና ላስት ኔም ከዚህ ቀደም በነበረ ቱቶሪያል በሰራንበት አይነት ነው። ዩዘር ፓስወርድ ግን ታይፑን ፓስወርድ አደረገው። ስለዚህ ሰውየው ወይም ሴትየቱ በሚያስገቡበት ጊዜ ፓስወርዱ አይታየውም ማለት ነው ለሌላ ሰው። ለዛ ነው ኢንፑት ታይፕ ፓስወርድን ለፓስወርድ ብንጠቀም እንጂ ቴክስትን መጠቀም እንችል ነበር። ነገር ግን ፓስወርድ የሚለውን ከተጠቀማችሁ ለሰውየው አይታየውም ማለት ነው። ወይም ለሌላ ሰው ከባለቤቱ ውጭ ሆነ ሰው አይታየውም። ዘ ካራክተርስ ኢን ፓስወርድ ፊልድ አር ማስክድ ሾናስ አስትሪክስ ኦር ሰርክልስ ማለት ነው። እዚህ ጋር አሁን በዲስክ መልኩ ነው እያሳየ ያለ። እኛ ይሄንን እንሰራለን ማለት ነው። እዚህ ጋር 9.html የሚል ፈጥር ያለው ፎርም እንፍጠርና ፎርም ብለን አክሽን ብለን አክሽን እንደዚህ ከዛ እዚህ ጋር እንሰራለን ማለት ነው። እዚህ ጋር ኢንፑት ታይፕ የመጀመሪያው ቴክስት ነው። የዩዘር ኔም ነው እየሰራ ነው ያለ። ከዛ ኔሙን ዩዘር ኔሙን በለው። ይሄ ወደ እንትኑ የሚሰደደው ነው ወደ ሰርቨሩ በፒኤችፒ የምንቀበለው ማለት ነው። እሺ ሌላ ደግሞ እዚህ ጋር ኢንፑት ታይፕ ብለን የፓስወርድን ደግሞ እንስራ። እችን ኮፒ እናደርጋት ይሻላል ጊዜ ላለመፍጀት። እችን ወደ ፓስወርድ መቀየር ነው። ታይፑን ሳይዙ ትንሽ ቀነስ። እቺ ደግሞ ወደ ፒኤስዩዲ እንቀይራታለን ማለት ነው። የፈለጋችሁት መስጠት ትችላላችሁ እናንተ። ከዛ እዚህ ጋር ምን ይቀረናል? ዩዘር ኔም የሚል ዩዘር ኔም፣ እዚህ ጋር ደግሞ ፓስወርድ የሚል ማለት ነው። ይሄ ለሎጊን ነው የምንጠቀምበት። ይሄ ፎርም ነው ለሎጊን ነው የሚሆን ዩዘር ኔም እና ፓስወርድ ወይም ኢሜል እና ፓስወርድ። ከዚህ ጋር ብሬክ ማድረግ ያለብን ብሬኳን እናካፍላቸው ለሌሎች እንስጣቸው። እሺ ሳይዙን ትንሽ እንቀንስ፣ ትንሽ ወደ እናድርገው። አሁን ትንሽ ቀነስ። በቃ የሰራናት እቺ ናት እንደምታዩት። አሁን እቺን ራን እናደርጋታለን ማለት ነው። ሪፍሬሽ በማለት 9ኛዋን እንክፈታት። ስለዚህ እዚህ ጋር ዩዘር ኔም ዳግም ፓስወርድ እንትን አለ ሴቭ ስላደረኩት ነው እንጂ እዚህ ጋር ዩዘር ኔም ለምሳሌ ዳግማዊ ብለን እናስገባ። አዊ አስገባው ማለት ነው። ፓስወርድ ደግሞ እንግዲህ ሳስገባ ታገኛላችሁ። እየጻፍኩ ነው ቁጥር፣ ነገር ግን አይታይም ለሌላ ሰው ማለት ነው። እሺ አሁን ይሄን ካየን ይሄን አንብበነው ነበር ቅድም። ቼክ ቦክስ እናያለን ማለት ነው። ቱ ኮሌክት መልቲፕል ቾይስ ኢንፑት ኤቭሪ ቼክ ቦክስ ሪኩዌርስ ኤ ኔም አትሪቢዩት ዊች አይደንቲፋይስ ዘ በተን ፎር ፎርም ፕሮሰሲንግ ኦን ዘ ሰርቨር። ምንድነው መሰላችሁ? ይሄ የጋራ የሆነ ስም ያስፈልጋቸዋል። ልክ ጃቫ ኤፍኤክስ ላይ ማለት ነው። ይሄ ራዲዮ በተን ግሩፕ ምናምን ቼክ ቦክስ ግሩፕ ምናምን እንደሚባለው ሁሉ ማለት ነው። ኤቭሪዋን ሃቪንግ ዘ ሴም ኔም ማለት ነው። ሁሉም ተመሳሳይ ስም ሊኖራቸው ይገባል፣ በአንድ አይነት እንትን ያላቸው ማለት ነው። ኤቭሪ ቼክ ቦክስ ሪኩዌርስ ኤ ቫልዩ አትሪቢዩት ዊች ኢዝ ዘ ዊጅትስ ቫልዩ ኢን ዘ ፎርም ዳታ ዌን ዘ ቼክ ቦክስ ኢዝ ቼክድ ማለት ነው። ቫልዩ የሚባል ያስፈልጋቸዋል ማለት ነው። ኤ ቼክ ቦክስ that is not checked contributes no value to the form data ማለት ነው። እንትን አይሰደድም፣ ባሪያው መልኩ ነው የሚሰድ። ቼክ ቦክስ ምን መሰላችሁ? ከአንድ በላይ መምረጥ ስለሚቻል እነዚህ አሁን እነ ዩዘር ኔም እነ ፓስወርድ ምናምን ብቻቸውን ስለሆኑ በቫሪያብል መልኩ ነው የምትቀበላቸው። ነገር ግን በፒኤችፒ ቼክ ቦክስ በምትቀበሉበት ጊዜ ከአንድ በላይ ሊወሰድ ስለሚችል ባሪያ ነው የምትቀበሉት ማለት ነው። በዲፎልት ኖ ቼክ ቦክስ ኢዝ ኢኒሺያሊ ቼክድ ማለት ነው። በዲፎልት ቼክ አልተደረገም ማንኛውም ቼክ ቦክስ። ቱ ኢኒሺያላይዝ ዘ ቼክ ቦክስ ቱ ቼክድ ዘ ቼክድ አትሪቢዩትን ትጠቀማላችሁ እና እኩል ይሆናል ብላችሁ ቼክድ የሚለውን ቫልዩ ትመርጣላችሁ። ያንን ቼክ ያደርገዋል። ወይም ደግሞ ዝም ብላችሁ ቼክድ ካላችሁት ቼክ ያደርገዋል። እሺ እዚህ ጋር ኤግዛምፕል አለን። ምን ይላል? እችንን እያት መጀመሪያ ኮዳን እያት። ግሮሰሪ ቼክ ሊስት ይላል ቦዲ ላይ ማለት ነው። ይሄ እንትኑ ነው፣ ይሄ ሌብሉ ብለን እንያዘው። ይሄኛው ደግሞ ፎርም ውስጥ ያለው ደግሞ እዚህ ጋር ፎርም ውስጥ ያለችው ደግሞ እቺ
እዚህ ጋር ኔሙ ግሮሰሪ ነው እንደምታዩት ለዚህኛው ኢንፑት ታይፕም ለዚህኛው ኢንፑት ታይፕም ለዚህኛው ኢንፑት ታይፕም እንዳለ ግሮሰሪስ ነው የሚለው አንድ አይነት ስም መሆን አለባቸው ማለት ነው። ምክንያቱም አንድ አሬን ኦዲተር ነው የሚደረግ ተሰብስበው ለምሳሌ ሁለት ክሊክ ካረኩ ሁለቱ ይሰደዳል ማለት ነው። ሶስቱም ቼክ ከተደረገ ሶስቱም ይመለሳል። አንድ ቼክ ከተደረገ አንዱ ብቻ ይመለሳል። ምንም ቼክ ካልተደረገ ምንም አይሰደድም ማለት ነው። ከዛ እዚህ ጋር ቫሊው ሚልክ ነው። ይሄኛው የሚሰደደው ቫሊው ነው። የዚህ ቫሊው ደግሞ ብሬድ ነው። ይሄኛው የሚሰደደው ቫሊው ብሬድ ነው ማለት የዚህ ቫሊው ኤግ ነው። ወደ ሰርቨሩ ብቻ ስንወስደው ኤክስ ነው። ከዛ ቼክ ዳለው ይሄ ስለዚህ በዲፎልት ራን ሲያደርግ መጀመሪያ ይሄ ቼክ ይደረጋል ማለት ነው። እዚህ ጋር ታይፑ ቼክ ቦክስ አለው የሁሉንም ማለት ነው። ራዲዮ በተን ስደርስ ደግሞ ይሄን ታይፑን ወደ ምን እንቀይረዋለን? ወደ ራዲዮ እንቀይረዋለን ማለት ነው። ወደ ራዲዮ በተን ሳይሆን ወደ ራዲዮ ነው የምንቀይረው። አሁን ግን ቼክ ቦክስ ነው እያየን ያለን። እስኪ እቺን ኤግዛምፕል እንስራት። ሳይዟን እንቀንሳትና ትንሽ ወደ ጎን አድርገን እቺን ኤግዛምፕል እንሰራታለን ማለት ነው። እሺ እንደዚህ አሁንም እንደዚህ በቃ እቺን እንስራት። እዚህ ጋር አዲስ ኤችቲኤምኤል ፋይል እንፍጠርና 10.html ብለን 10.html ፋይል ፈጠር። ከዛ እዚህ ጋር ግሮሰሪ ቼክ ሊስት አለ ፓራግራፍ ማለት ነው። ግሮሰሪ ቼክ ሊስት ከዛ እዚህ ጋር ፎርም እንፍጠርና አክሽን ብለን ይሆናል እንደዚህ። ከዛ እንዝጋው። ከዛ እዚህ ጋር ኢንፑት ታይፕ ብለን የመጀመሪያው ሚልክ ነው ብሬድ ኤክስ። እሺ ኢንፑት ታይፕ ብለን ተመሳሳይ የሆኑት መጀመሪያ እንስራ። ቼክ ቦክስ ኔሙ የሁሉም ተመሳሳይ ነው። ግሮሰሪስ ነው። ግሮሰሪስ እንደዚህ ነው። የሚቀርም ቫልዩ ብቻ ነው። አውቄ ቫልዩ ልተው። ሳይዝ ትንሽ ልቀንሰው፣ ትንሽ ወደ ጎን ላረጋት። ከዛችን ኮፒ እናደርጋት 3 ጊዜ። ይሄኛው ለሚልክ ነው፣ ይሄኛው ለብሬድ ነው፣ ይሄ ደግሞ ለኤክስ ነው ማለት ነው። ከዛ እዚህ ጋር ምን እናደርጋለን? አሁን ቫልዩ መጻፍ እንጀምራለን። ቫልዩ ብዬ የመጀመሪያውን ሚልክ ልበለው፣ የሁለተኛውን ደግሞ ኮንትሮል ፕላስ ያርጌ ኮንትሮል ፕላስ ቪ ወደ ምን ቀየረው? ወደ ብሬድስ ወይም ብሬድ ማለት እንችላለን። ብሬድስ ነው ወይ ብሬድ ነው። ከዛ የመጨረሻው ደግሞ ኤክስ እንለዋለን ማለት ነው። ኤክስ አልኩት። ከዛ የሚቀረን ምን አለ? እዚህ ጋር ኮዱ ላይ ቼክድ ማድረግ ያለብን ይሄኛው ቼክድ ነው። ቼክድ እንደዚህ ብላችሁ መተው ትችላላችሁ። ከፈለጋችሁ ደግሞ ቫልዩ መስጠት ትችላላችሁ። ቼክድ ብላችሁ ማለት ነው። ግን ትክክለኛው ይሄ ነው መሰለኝ። እስኪ ሪፍሬሽ ከመታችን በፊት የረሳሁት ነገር ያለ እየመሰለኝ ስለሆነ ብናየው ደስ ይለኛል። አዎ የረሳሁት ነገር አለ። ያ ምንድነው? ለሰውየው የሚታየው ማለት ነው፣ ወይም ለሰትየቱ የሚታያት እና ደግሞ እዚህ ጋር ፓራግራፍ ማለት አለብን። ቺንካት እንበላት እዚህ ጋር እናርጋት። ፓራግራፉ ኤክስንም ብሬድንም ሚልክንም ይይዛል። ከዛ ደግሞ ዲስፕሌይ የሚሆን ደግሞ ያስፈልገናል፣ የሚታይ ማለት ነው። አብዛኛውን ጊዜ ሰው የሚያደርግ ግራ ይገባኛል፣ አንዳንዴ ያጋጥመኛል። ማለትም ቼክ የሚደረገው በስተግራ ሰዓታችን አለቀ እያለ ነው። እቺን ጨርሰን ይበቃናል። በስተግራ ያደርጉታል። እኔ ግን ደስ የሚለኝ አስቀድማችሁ ማለት በስተግራ ነው ምን ያለበት፣ በስተቀኝ ሲያደርጉት አይገባኝም። አስቀድማችሁ ቼክ የሚደረገው ከዛ እዚህ ጋር ደግሞ ሌብሉን ግን አንዳንድ ጊዜ ሌብሉ ይቀድምና ቼኩ በዛኛው ይሆናል። ያኔ ግራ ያጋባል። ከዛችን አሁን የሰራናት አጠቃላይ እቺን ትመስላለች። ሳይዝ ሲቀነስ ይሄን ይመስላል። ይሄን የሰራን አሁን እቺን ሪፍሬሽ ነው በላት 10ኛውን እና ወደ ኋላ ተመልሰን ሪፍሬሽ። ከዛ እዚህ ጋር እንደምታዩት ቼክድ ስላልኩት ሚልክ የመጀመሪያ ስለሆነ ሳይሆን ቼክድ ስላልኩት ነው። እሺ አሁን እዚህ ጋር ይሄን ብቀይረው ይሄንን ቼክድ የሚለውን የዚህን ወስጄ ኮንትሮል ፕላስ ኤክስ ብዬ ለብሬድ እንስጣት። ኮንትሮል ፕላስ ያልኩት ስለዚህ ብሬድ ናት አሁን ቼክ የምትደረግ
በዲፎልት ግን መጀመሪያ ሲጀመር ቸክድ የሚለው ቢጠፋ ማለት ነው። እዚህ ጋር አሁን የብሪድ ነው ላጥፈው። ቸክ የሚደረግ የለም በዲፎልት ማለት ነው። ቸክ የሚደረግ የለም። እና ደግሞ ሌላ ነገር ደግሞ ቼክ ቦክስ ስለሆነ ከአንድ በላይ ቸክ ማድረግ ይችላል፣ ወይም ደግሞ አንድ ብቻ ቸክ ማድረግ ይችላል። ራዲዮ በተን ግን በሚሆንበት ጊዜ አንድ ብቻ ነው ሴሌክት የሚደረግ። ስለሱ ስንደርስ እናየዋለን። እሺ አሁን ወደ ራዲዮ በተን ገባ ማለት ነው። ስላዳመጣችሁን ከልብ አመሰግናለሁ። በሚቀጥለው ይሄን ያለን ቪዲዮን ከወደዳችሁት ላይክ እና ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደረጋችሁን በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ሰላም ነው።